حلو حطي مش دغلو شالنج حالينا يا كم نهز عملاق زغل يا كلنا أنا حدا نجار على سود ما نتايو نتي بقرصوص غيرو كل سا آمين حدا حدا كذي آمين sometimes I كنا ناب أول زمر حنا عملاق سبحات يغنو كبرنا عملاق آمين آمين أهو بلا لي من قد انتحلفنا بزغونا أبين داون انتحلفنا finally again نحن هنا بفرصوص تعود آمين تماري دي اللو حبتنا نابتي حتو تادي كأتو عبز حلف كنا حتى انتدالي انزنا برنا كلت حتو تاد نيران عب سودان كم زباس أحقي إنا تتواب بلنا قواريتنا نيرنا هو إتا قدامي تي حتو اتوم كتكتي حرمتي اند حرمو اند قطقطو قلو زتقلبو قاليوم زي كم غبنهنيا غبنهنيا تا سله زخونكم يهم تا اسيتكم تا غريتكم زبلو لو اتوم سبات كن قطقطو قلو وي انتايوم زتقلبو انتاي نت طلبات يوم زقرمو يا باستري قدمي ناو حتى نزلخه مئتا وي حدا حدا نغرات ناي بقدام يستخخلا بي لقدم كاتو يا أبتني ما أسرت عزنا براسي سلست جزي أب قدامي تي أب شر شيء ما دبر كم زنا بركم سلست جزي أونيرة حدا جزي خاني أب ربعي ما دبر كارشيلي ربعي ما دبر أب قدامي ما دبر كنيرة مالتي أجي كنت متعبي ما أسرت سي أب كارشيلي أب شر شيء أب قدامي سي ينير تستخخلو لي بزعابي نغير كاني زي انترفيو نغبرو زلنا لومي بغنياتو مالتي اب غيزي سلا زغونا ايو باستر مالت نسغا كم هاندا بتاوي وي قلق مسلكا اغليو كن اواناوي اب غيزي زخون مال اختيو دما سخاها ابغيزي اخا حتيت كان مو بزي وشتغا ملو كونفيدنس كسمعك غيزي ومخانو انا كنغركا دس بلني زي تحت نزلخا غبن غيركم يبحال غلمل زبحال غبن زبحال نغير يلا والحنتي ابزي نغرسي غبن زغبرناي نغير يلا انا يخون ولا تمستي ابصر بيت زلوسي انتي نتي هاجر بطعم طقمتي صبوك من اسيات كمرحو زخلو كم عينت سباتيم حج غبنك بهل ساعك حج انت اني راه ثاني مجمريا زحتنا زنبرو نامنا بوتاتكم تملسو اتبل نيره حجي كامنا بوتاتنا ونا يوطانا انا كامنا بوتاتنا وصي ايبلني اب دامتين عالم اني اورثودوكس بتخريستيان ينيره بغز ينيرو يرد اني نبرن اتزعابه يخاني ولا اب حقوي كانت مصحف قدس صبو غيرو ايام ببومبر عقيب لي صنيح نسو بغز يز فلت كن تا مصحف قدس بخبري اورثودوكس اب حقوي عباي كلهم بخبرة عم أصحح حيزوم اللي أمس أنيها ساعتهم تزهلوا خانسي أنا خهلك إني عاب كبر إذا لأن أنا أرثوذكس بالطعم النق زي ولو بأمنتهم حيزوم من هات أنيها مم أملاخ يباركم جن حدش تولدي مس حدش نجار لازم تبقى إذن برا بتجرني بس زرد أنا قام قه أخنا ببو جميرنا مالتي حجزي زي والحنت كما بوتات كنت مرس قبل خلصي ناي قنقوا غسينت مصحف قدس بتغرنيا خنم ببو جميرنا كنفلطو جميرنا مالتي حجزي انا زمل سلم نير خنم ناي بوتات ناس زي وطنا نغير يلن ساتوم اصني حملنا نحنا خا نغتول لنا زوم بحجز موص زلوخ انا خمس انا زخدكو منجد خيدو قبل ما يكلني انا بالزبله صند حرك غلطو جميرو مناتو حدش تولدي حدش نغير حيز زمت هجسي ورحنت خمنا بوتاتنا
ዝወፃ ናዮ ነገር ሲ ኣሎ ኢለ ኣነ ኣይ ኣግምትኒ ብጣዕሚ ከዓኒ ክብሪ ኣለኒ ነቦታት ማለት እዩ ክሳይ ዝብል ነይሩ ድሕሪ ጂ ኣይእከብኒ በሉ ዝብል ከዓ ድሕሩ መፂ ነይሩ ካልእ ፅኒሕ ኢሉ ከዓ ካልእ እንታይ እዩ ነይሩ ኣኪበ ኣይምህርኒ በሉ ሕጂ ይቃየየሩ ነይሩ እቲ ዓይነት ሕቶታት ወላ ሓንቲ ግን ምሻሎ ዋላ ብመንግስቲ ደረጃ መፅኻሲ እምነት ናይ ግሊ መንግስቲ ከዓ ናይ ሓባር ዝብል መትከል ኣሎ ቁፅሪ 11 ቁፅሪ 3 ኣብ ናይ ኤርትራ ሕጊ ሕጂ ሰ ካብ ሕጊ ዝወፀ እውን ኣይኮነን ሰብ ዝደልዮ ከምልኽ ይኽእል እዩ እቲ ሕጊ ከምኡ እዩ ዝብል እምነት ናይ ግሊ እዩ ሃገር ከዓ ናይ ሓባር እዩ ዝብል እዚታት እዩ ነይሩ እቲ ኣብ መጀመርያታት ዝሓትዎ ዝነበሩ ማለት እዩ ተሓድ ዝብል ከለዎ ዶ ተሓድ ዝብል ከ ኣለዎ ድዩ ምስኡ እንታይ ዝብል ፓስተር ቶታል ኢየሱስ ጎይታ ኣይኮነን ካሓድ ዝብል ከ ነይርዎ ድዩ እወወይ እዛ ሃይማኖት ካሓእወ ድሕሪ እጂ ኣይስዕብኒ ምባል ነገር ነይሩ ብፍላይ እንታይ ከዓ እብሉና ነይሮም ንስኻት እዛ መልመሲት መፅሓፍ ግደፍዋ ይብሉ ነቲ መፅሓፍ ቅዱስ መልመሲት ይብልዎ ሓደ መዓልቲ ተዘራሪበ ማለት እዩ እዚ ቀዳማይ ነገር ኩሉ እቲ መንእሰይ ናብ ውትድርና ተሳቲፉ እዩ እቲ እሙን ክንብሎ ተኮይኑ ከዓ ንሳቶም እዮም እቶም ቀንዲ እሙናት ማለት እዮም ኣብቲ ስራሕ ኩሉ መንፈሳዊ ሲ ኣድሚፁ እዩ ወላ ሓንቲ ካብ ናይ መንግስቲ ወፃእ ዝኸደ ክሳይስ የለን ብምሉኦም መንፈሳውያን ኣብ ሪፈረንደም ኣድሚፆም እዮም ኩሉ ከዓ ኣገልግሎት ከዓ ተሳቲፉ እዩ ሕጂ ሲ እቲ ግቡኡ ሲ ኩሉ ገይሩ እዩ እቲ መንእሰይ ክትኣምኖ ተኮይንካ ከዓ ንዕኡ ከዓ ኣሚንካ ትቦ ዝኮነ ነገር ምክንያቱ ፍርሓት ኣምላኽ ስለ ዘለዎ ኣንስቲ ዝበለፀ የ ዝብል ማለት እዩ ብናተይ ክስታይ ማለት እዩ ኦኬ ዘማሪት ሄለን ሃፍትና ክቡራት ተኸታተልቲ መደብና በዚ መንገዲ እኳ እንተመፃና ካልኦት ድማ ተሪፉ ከይመስሎም ወይ ገለ ሼር ክትገብርዎ ኣብ ኩሉ ድማ ነቶም ዘለዉ ክትፅውዕዎም ነዚ ሎሚ ድማ ዘለዉ በረኸት ክትካፈሉ ይዕድመኩም ፕሊስ ሼር በልዎ ንካልኦት እውን ንምንታይ እዚ ብሕጂ እውን ዝመፅእ ዘሎስ ክጥቀምሉ ካብቲ ናይ ሄለን እትምስክሮ ክረብሑ መታን ካሌ ሄሎ ሃፍትና እቲ ካልይቲ ካሓተክ ዝደሊ ሕቶ ትሰምዐኒ ኣለኹ ምሽ እወ ሰምዓካ ኣለኹ ግን ክውስኸልካ ርቁሩብ ያ እንታይ እየ ክብል እቲ መልእኽቲ ማለት እዩ ንመንግስቲ መንግስቲ እቲ መልእኽቲ ዝብል ሲ እዚ ናይ እምነት ነገር ሲ ኣፀጋሚ ከምዘይኮነ ምክንያቱ ንምድርና ሲ ፈውስ እዩ ዘድልያ ሕጂ እንታይ እዩ ንድሕር ብሕክምና ደረጃ መፂኻ እቲ መፅሓፍ ቅዱስ እቲ ኣብቲ መፅሓፍ ቅዱስ ዘሎ ነገራት ፈውስ ኣለዎ ክንደይ ዋላ ኣብ ኤርትራ ሲ ብኤች ኣይቪ ዝጠፍኡ ሲ ብዙሓት እዮም መፍትሒ ዘይተረኸበሉ ዓይነት ሕማማት እዚ ግን ብእግዚኣብሄር ጥራይ እዩ ክኸውን ዝኽእል ረብሻ ይኹን ህውከት ይኹን ሰኺርካ ምርባሽ ገለ መለ ዝበሃል የለን ኣብ መንፈሳውነት ሕጂ እንታይ እያ ክብል እዚ ሲ መልመሲ ዘይኮነ ሲ መልምዒ እዩ ሕጂ ብጌጋ ዝተረድእዎ ነገር ኣሎ ኢሉ እያ ነዝሓስብ ግን ነቲ ናይቲ ምድርና ፋይናንሽል ይኹን ብሕክምና ደረጃ ኣነ ዝዝክሮ እዩ ካብ ፋሚሊና ሲ ካብ ናተይ ቤተሰብ ካንሰር ናይ ኣፍ ዝሓወየት ነይራ ኣብ ውሽጢ ቤተክርስትያን ማለት እዩ እዎ ሕጂ ሲ ምስቲ ዘለና እኹል ገንዘብ የብልናን እዚ ሓጋዚ እዩ በረኸት እዩ ነታ ምድሪ ሲ ኣነ በረኸት እየ ዝብል ዘልምስ ዘይኮነሲ ዘልምዕ እዩ ሕጂ ነዚ ጠጠዋ ኣብልዎ ክበሃል ከሎ ሲ ኣነ ገለ ምሻሎ ዘይተረድኦም
ነገራት አለው ምክንያቱም በትምርት ደረጃ መጽሐፍ በጣም ሞራል ገይሩ እዚ ምህርት መንፈሳዊ አብዚ ኸረኻ ሰላም ይደስፍን ዕርቂ ፍቅሪ እዚታት አይነት እቲ አካይዳ ናይት መንፈሳውነት ኩሉ መንግስቲ ዝብሎ ግቡእ ኻስ ይገብር እዩ ሕጂ ኣነሲ እዚ ሲ ኣልማዕ ንምድርና እዚ ጠጠው ክብል ሲ ጠጠው ይበል ክበሃል ሲ ዘይግብኦ እዩ እየ ዝብል ኣነ ፓስተር ሶሪ ኣን ሚሕልጋ ዝያዳ ክስማዓክ ኢለ ሕጂ ዝያዳ ስማዓክ ደሎ ብንፁር እወ ይስማዓኒ ኣሎ ፓስተር እወ ሕጂ ዛስዋይ ናይ እዝኒ እታ ከም ካልኢቲ ሕቶ ዘቕርባ እንታይ እያ ማለት ሄለን ሃፍትና ነዚ ከቢድ ዝኾነ መስገደል ወይ ድማ ቻሌንጅ ኣዝዩ ከቢድ ከም ዝነበረ ቁላህና እናነባዕና ሰምዓናየ እዩ ዝሓለፈ ሰሙን ክተሓልፊ ዝሓገዘኪ ዝረዳእኪ እንታይ እዩ ትብሊ ያ ኣነሲ እቲ ኣብ መሰረት ዘሎ ነገር ኮይኑ እዩ ዝርዳእኒ ምክንያቱ ኣነሲ እንታይ ዝብል እቲ ጎይታ ኢየሱስ ክርስቶስ ኣብ መስቀል ዝገበሮ ውዕለት እቲ ክሳዕ ሞት ኣብ ምእማኑ እቲ ዝኸፈሎ ዋጋሲ ንሓደ ኣማኒ ንእግዚኣብሔር ከምልኾ ንእግዚኣብሔር ከፍቅሮ ንእግዚኣብሔር ክእዘዞ ብመንገዱ ክኸይድሲ እኹል ኮይኑ ስማዕኒ ምሻሎ የሱስ ክርስቶስ ቅድሚ 2000 ዓመት ሞይቱ ገለመለ ከምዚ ነዊሕ ናይ ቀደም ታሪክ ጌርና ክንዛረብ ንኽእል ኢና የሱስ ክርስቶስ ግን ፍቕሪ ኣገዲድዎ ሞይቱ ስሌና ሞይቱ ሕጂ ሲ እዚ እዩ ትንዓይቲ ቀንዲ ነገር ካልእ ነገር ተወሳኺ እዚ ግን ሲ እቲ ኣብ መስቀል ዝተኸፍለለይ ዋጋ የሱስ ክርስቶስ ኣብ ክንዳይ ሞይቱ ክሳዕ ሞት ዘፍቀረኒስ ኣብ ሂወተይስ ኣሎ ሓደ ነንዶ ክሳዕ ሞት ከፍቅረካሲ ዝኾነ ነገር ናይ ባህሪ ፀገም ተለካ ኸማንስ ሰብ ሃዲሙካ እዩ ዝኸይድ እግዚኣብሄር ግን ክሳዕ ሞት ዘፍቀራስ ንሄለን ኣለዋ ሕጂ ኣነ ንዕኡ ዘየምልኸሉ ምክንያት እሱስ እኹል እዩ እቲ ብልዕሊኡ ዝገብሮ ነገራሲ በቃ ተወሳኺ ሕጂ እንታይ እዩ እቲ ቐንዲ ነገር ኣነ ዝጠቕመኒ ነበረ ኣብ መንፈሳውነት ነቲ ቃል ኣምላኽ ከም ዘለዎ እዩ ዝቕበሎ ይቕበሎ ጥራይ ዘይኮነ ከዓኒ ኣብ ክላማመዶ ከለኹ ኣብ ሂወተይ ከዓኒሲ ብዙሕ ነገር የርእየሉ ፓስተር ካብ መዓልቲ ንመዓልቲ ሕጂ ኣነ ብዛዕባ ናይ ጳውሎስ ኣምላኽ ናይ ጴጥሮስ ኣምላኽ ናይ ኤልያስ ኣምላኽ ከዘንቱ ዘይኮንኩሲ እቲ ምስኣታቶም ዝነበረ ኣምላኽ እስቲል ኣብ ሂወተይ ከም ዘሎ ኣብ ሂወት ነብሲ ወከፍ ሰብ ከም ዘሎ ስለዝፈልጥ ነቲ ኣብቲ ቃሉ ዘሎ ነገር ጥራይ ኣነ ዝላማመዶ ነይረ ፕራክቲስ እየ ዝገብሮ ነይረ ካብ መዓልቲ ንመዓልቲ ከዓኒ ክፈልጦ እቲ ሚስጥሩ ክፈልጥ ጳውሎስ ምሽ ኢሉ ኣነስ ብርእሰይ ዝረኸብክዎ ኣይመስለኒን ኣሎ ኢሉ ሓደ ነገር ዳ ኣለኒ ኣብ ድሕረይ ዘሎ እናረሳዕኩ ኣብ ቅድመይ ዘሎ እናተመጣጠርኩ ናብቲ ሕንፁፅ ዕላማ ናብቲ ዓስቢ ዓወት ናብቲ ናይ ላዕሊ ፅዋዕ ኣምላኽ ብክርስቶስ የሱስ ጎይ ኣለኹ ኢሉ ከም ብርትዕ ጎያ እዩ እንታይ እዩ ኩሉ ግዜ ዋላ ኣብቲ መከራ ከለኹ ከመይ ኢሎም ንሳቶም ካብቲ መከራ ወፁ ከም ዝነበሩ እዚ ጥራይ እዩ ነይሩ ንዓይ ንቕድሚት እቲ ብድሕሪ ዝኸውን ንዓይ ኩሉ እናገደፍኩ ንቕድሚት እየ ክሳዕ ሕጂ እየ ዝብለኩም ብዙሕ ዓይነት ፈተናታት ኣሎ ነገር ግን ንኩሉ ብኣምልኾ ብፍላይ ነገሩ ከም ዘለዎ ገዲፍካ መዓግ ግልጠምጠም ብቕድሜኻን ብድሕሬኻን ብኩሉ ሸነኽ ከቢቡካ ከሎ በቃ ብትብዓት ወፂኻ ቃላት እግዚኣብሔር ዓቢ ኢኻ እስኻ ንጉስ ኢኻ እስኻ ነዚ ጉዳይ ዝትኽእሎ ኢኻ ኢካ ኣምልኾ ክትገብር ከለኻ ንፅባሒቱ ትስእኖ ኢኻ እቲ ነገራት ማለት እዩ ሕጂ እንታይ እዩ ኣነ ኣበይ ናይ ክስተይ ክትወኩም ልክዕ ጳውሎስን ሲላስን ሲ ኣብቲ መከራቲ ኮይኖም ኣብቲ ማእሰርቲቲ ኮይኖም መከርኦም ዘረስዕ ሓይሊ ከም ዘሎ ፈሊጦም እዮም ዝዝምሩ ነይሮም ሕጂ እንታይ እየ ዝብል ኣነ እንዳነደድካስ እልልታ ሰብሲ እንዳነደደስ እልልታ ክላማመድ ኣለዎ እንታይ ተቓፀልካ ኮይኑ ክርስትና ከምኡ እዩ ምክንያቱ
እቲ ምንዳድካ ዘረስእ ሓይል ኣሎ ሕጂ ቀሊል ኣይነበረን ሽዑንሽዑ እንዳተቐጥቀጥኩ ሓደሓደ ግዜ ንሰማይ እንዳጠመትኩ ንእግዚኣብሔር ክብሪ ዝህበሉ ግዜያት ነይሩ ንኽጠቕመኩም እየ ዝነግረኩም ዘለኹ እንዳተቐጥቀጥኩ ሲ ንእግዚኣብሔር ክብሪ ዝህበሉ ግዜያት ነይሩ እዚ ማለት ከዓኒ ኣብ ከቢድ ኩነታት ኮይንካ ከተምልኽ ከለካ ንፀላኢ ከቢድ እምኒ ኣብ ርእሱ ማለት እዩ ኣብቲ ናይ ፀበባ ግዜ ክትዝምር ከለካ ናይ ዓወት መዝሙር ክትዝምር ከለካ በቃ ብእምኒ ሲ ርእሱ ተሃርሞ ኣለካ ማለት እዩ እዚኣ ኸዓ ዘይፈትዋ ሕጂ እንታይ እዩ ኩሉ ግዜ ናይ ፀሎት ግዜ ነይሩኒ ሰለስተ ግዜ ቀትሪ ሰለስተ ግዜ ለይቲ መፅሓፍ ቅዱስ ብዘይ ዕረፍቲ ኣብኡ ኮይኑ 15 ግዜ ኣንቢበዮ ማለት እዩ ካብ ዘፍጥረት ክሳዕ ራእ ዮሃንስ እዚ ጥራይ ኮነን ብተወሳኺ ነቶም ሰባት 45 ደብዳበታት ንመፅሓፍ ንመዓልቲ ማለት እዩ ቀፃሊ የንብቦ ነይረ መፅሓፍ ቅዱስ ማለት እዩ ሕጂ እንታይ እዩ ሓድሽ ነገር እዩ በቃ መመሊሱ ሓድሽ እዚ ዩ በቃ ዘበርታዓኒ ነይሩ ማለት እዩ ግዜ ከዓ ነይሩኒ ከዓ ናይ ምስማዕ ናይ ምፅላይ ጥራይ ዘይኮኑስ ሓደሓደ ግዜ ብቋንቋታት ፅቁልና ንፅሊ ሕጂ ናይ ምስማዕ ግዜ ኣብ መሬት በጥ ይብል እሞ ፓስተር ወፂኻ ንለኻ ሄሎ ሄሎ ወፂኻ ንለኻ ፓስተር ኣለኹ ሰብ ደዊ ለይ ሶሪ ቴክኒክ ክስተያላ ግን ኣጆኹም ክንወፃ ኢና ሕጂ ሰብ ደዊ ለይ ናይ ፀሎት ስለ ዘለና ብከምኡ ደዊ እቲ ድሕርያ ናይ ኤርትራ ዝግበር ፀሎት ኣለኒ ሞ ብከምኡ ደዊ ለይ ኦኬ ሕጂ እንታይ እዩ ፀሎት ቃል ኣምላኽ ናይ ኣምልኮ ግዜ ክህልወካ ኣለዉ ምስ እግዚኣብሔር ከዓ ግዜ ምሕላፍ ድምፂ እግዚኣብሄር ንድሕር ትሰምዕ ኮይንካ ድምፂ እግዚኣብሄር ምስማዕ ስለድሕር ተለማሚድካ ንኩሉ ዝመፀካ ነገር ኣብ ቅድሜካ ዘሎ ክትወፆ ትኽእል ኢኻ ከም ዝበልኩኩም ብቐዳማይ ክርስትና ኣብ ኩናት ኣብ ውግእ ከም ዘለካ እዩ ከም ዕጡቅ ወታደር ኣነ ከምኡ ዝርዳእኒ ከሎ መጠን እቲ ውግእ ዝብርትዓሉ መጠኑ እዩ ከዓ ነዝብርትዕ ኣሜን ኣሜን ትሕዝኑ ኣለኹም ሕጂ ኣብይት ነጥቢ ማለት እዩ ፈተና መፂኒ ኢልካ ንድሕሪት ንድሕር ተመሊስካ ግን ኣኺሉ እዩ እቲ ነገር ማለት እዩ ኣብዝሓለፈሲ እንታይ ይብለኒ ነይሩ ሓደ ከልቢ መፂኒ ብቅድመይ ከልቢ መፂኒ ኢልካ ሲ ንድሕሪት ኣይምለስን እዩ ንቅድሚት ኢካ ትኸይድ ንገር ሰምዑኒ ኣለኹም ሰምዓክ ኣለኹ ቀፅሊ ሰምዓክ ኣለና ሕጂ ንቅድሚት ኢካ ትኸይድ ውሕ ኢሉኒ ኢልካ ንድሕር ተመሊስካ ንድሕሪት ግን ዝገደዶ እዩ ትኸልቢ ዝብለካ ማለት እዩ ሕጂ ክርስትና እንታይእዩካ እሞ እወ ንቅድሚት ኢኻ በቃ እንዳደፋእካዮ ኢኻ ንቅድሚት ትኸይድ ሕጂ እንታይ እዩ ዝብለኩም ዝኾነ ዓይነት ነገር ኣብ ቅድሜኹም ክመፅእ ኽእል እዩ ክግተር ይኽእል እዩ ንዕኡ ግን ዳሃረምኩምሞ እንዳሃረምኩምሞ እንዳሃረምኩምሞ ፅባሕ ንጎሲ ኣብቲ ቦታት ኣይከይድኒ ኣሰኪሓትኒ ኣ ክሳዕ ዝብል ንፀላእ ክተሰክሕዎ እዩ ዘለኩም መወዳእቱ እንታይ እዩ ዝኸውን መቕፃዕቲ እዩ ዝመርፅ እምበር ናባካትኩም ክመፅእ ኣይክእልኒ ኣሎ ዩ ትፈተና ግን መጠን እንዳኸድካ እንዳተወንጨፍካ ዝወቕዓካሉ መጠን እናሳዓርካ ዝለዓለ ደረጃ ትበፅሕ ማለት እዩ ሕጂ ካብ ብንእሽተይ ጎይታ ውግእ ስለ ዘለማመደኒ እቲ ዝነበረ ናይ እስሪ ቤት ነገራት ንክሓልፎ ኣይተፀገምኩን ምክንያቱ እናተወቕዕካ
እንዳ ነደድካ እልልታ ጎይታ አሰልጥኑኒ ምህሩኒ ማለት ይከብነሽዴ ዋ አሜን በጣም ዝገርም ይው ስለዚህ ናይ ጾም ጾለት ጊዜ ናይ ግል ጊዜ ምሳምላ ጎይታ ኸአ ዝኸፈለለይ ኢልክስ ናይ በሐቂ ዝጠቅመናን ዝምህረናን ብናይ ጎይታ መንገዲ ዘጽናዓናን ነገር ክተካፍልና ጸኒሕኸይ ሄሎ ሃፍትና ጎይታ ባረኪ ብተወሳኺ ሓደ ኢቫን መትከሉን ምሳኺ ከም ዘሎ ጎበዝ ወዲ ጅግና ከም ዝኾነ ድማ ነጊርክኒ ኣልልክኒ እስከ መትከለይ እስከ ቅረበለይ እስከ ክሪኦ ነቲ ህዝቢ እውን ክነፋልጦ ኣሎ ድ ወፅሉ ንዓ መትከለይ ሴራ ስሕብ ኣቢልካ ኣሎ ዝቡሩኽ ክህወ የ እዚኣ ንዓ መትከለይ ኦኬ ሰላም ፓስተር ሄሎ መትከለይ እስከ ሰላም በሎም ነቶም ኩሎም ዝርኡ ካደለው ሻሎም ሻሎም ኩላትኩም ኣብ ፌስቡክ ትካታተል ዘለኹም ሰላም ንዓኹም ይኹን ያ ሕጂ ብዛዕባ ኣቦኻ ንዲና ክንዘራረብ ሄሉ ክትምስክረልና እያ ንስኻ ጎበዝ ወዲ ጅግና ኢኻ ጎይታ ኣባረ ነቲ ህዝቢ ከፋልጦ ስለዝደለኹም ወዲቶም ብሩኻ ስለዝኾንካ እያ ሄሉ እስከ ብዛዕቡ ምሳኺ ዝነበረ መትከሉ ምሳኺ ስለ ዘሎ ኣቡኡ ቀላቲ ብዛዕባ ክርስትና ኣብኡ ከም ተሰወአ ንክርስትና ኢሉ ዋጋ ከም ዝኸፈለ ንፈልጥ ኢና ኩላሓና እሞ እስከ ናይ ኣቡኡ ሌገሲ ዝኸፈሎ ዋጋ ብምሉእ እስከ የዕልልና ነገርና መትከለ ትነግሮም ንገር እዮም ና ሓንሳ ኣውፅናይ ያ ቀላቲ ብጣዕሚ ናይ ምስክርነት ሰብ እዩ ብጣዕሚ ጅግና ኣቦ እዩ ዘለዎ መትከል ትሰምዑኒ ኣለኹም ብሩኻ ንሰምዕ ንፈልጥ እወ ንሰምዕ ንፈልጥ እወ ሕጂ ከመይ ከም ዝሓለፈ ከመይ ከም ዝነበረ እወ ኣነ ክልቲአን ኣሕዋቱ ምሳይ ነይረኒ ናብ እስር ቤት ብምሉእ እቲ ቤተሰብ እዩ ተኣሲሩ ነይሩ ንቐላቲ ኣብ ዓዲ ኣብቶ ርእዮ ማለት እዩ ብጣዕሚ ጓሳቕልዎ ነይሮም ሽዑ ማለት እዩ ሽዑ ብብዝሒ ማሃረምቲ ከም ስርዓት ናብ ርእሱ ክስታይ ከይዱ ማለት እዩ በቲ ማሃረምታት ማለት እዩ ሽዑ ሓሊፉ ማለት እዩ ቀላቲ ያ ሕጂ እንታይ እዩ ከምዚኣቶም ዝበሉ ጀጋኑ ሓሊፎም ናዮም ናይ እምነት ጀጋኑ ማለት ቀሊል ኣይኮነን ሰብኣያ እያ ስኢና ኣዲኦም ከም ሰብኣይ ከም ሰበይቲ ኮይና እያ ነቲ ገዛ ተካይዶ ዘላ ኣይዶኖ ማዕረ ክንደይ እዩ ሰብ ዝሕግዛ ኣነ ኣይፈልጥን ወላ ሓንቲ እዩ ግን ንሳ ከም ኩሉ ኮይና ዝኩሉ ዓመታት ትቃለሳላ ማለት እዩ ኣዲኡ ያ ሄሎ ኣቋሪፀ ክምር ንምንታይ እዛ ሕቶም ፅ እያ ንሕና ድሕሪ ደይተዛረብና ኣሎም እስክንድር ናይ ቀላቲ ፒክቸር ምስ ወዳእና ፖስት ክገብሮ እየ ኣብዚ ኣለና እሞ ፖስት ክገብሮ እየ እንኳዕ ዘከርካና ጎይታ ይባርካ ታሪኮም ድሕሪ ደይተሰነደ ደይተነግረ እስ ከጂ ኣብ መፅሓፍ እንተዘይትፅሕፍ እዮ እንተዘይትዛረበሉ ሓንቲ ሄለን ትበሃል ኔራ ተባሂሉ ትክክል ስለዚ ክንገር መታን እዩ ኣብ ቅድሚኡ ናይ ኣቦኡ ጅግንነት ዋጋ ተኸፍለሉ ብከምኡ ሕጂ ኣብዚኣ ፓስተር ሙሴ ነጋሽ ሳንዴጎ ብጣዕሚ ብቀረባ ፈልጦ ብጣዕሚ እያ ካልኦቱን ናይ ስራሕ ሰብ እውን ዝብሉ ዝፈልጦ እውን ኣለዉ ኣብጣዕሚ ናይ ስራሕ ሰብ እዩ ታሪኮም ክስብጣዕሚ ንፉዕ ኣብ ኣምባሳደር ቀምቃማይ እዩ ነይሩ ብጣዕሚ ውሩይ ቀምቃማይ ኣብ ኣምባሳደር ያ ኣብ ጎደና ጠጠም እንዳበለ ኢድ ሰብኽ ነይሩ ብጣዕሚ በቃ ነቲ ኩሉ ፋሚሊ እዩ ብድፍረት ወንጌል ዝዛረብ ነይሩ ቀላቲ
لك قويتها مستقبلة سنة دحري زي بلعي قالاتي تسحق سكا خاء متكل ودون تايزبل أنا أسرابوي كسعب يزدلي إيزبل بدعمي يحق سني زودو تحاي بقى تحاي بقى طعم بوزيتيف وخعصو تقوت يمهار يصرح بطعم زقرم عبي تسفاز اللو منقسي بطعم فكار أبا يسمى أنيري قويتها مستقبلة سناب تعدو كايدو نقول لهم نتهم دك عدوس كمزو مسكرة لهم قلب بحالي حكا عمس كلي I'm going to go to the house. ناب فاميلي خايد ناو سبخ أغشت عدم نعم يسبكم قالا قالا بك أبزوغن عدتات كاكيد يسبخ نيرو مالاتي واو ناب تادك ناب تادو عدو زنبراس كايدوس نغلوم وانجيل سبخ اللوم بحال نيرو حكي يا حكي واو زيا وانجيل هنا ناب كل فاميلي ناب كل عدي قالا كاكيد يسبخ نيرو يا عشت بزاورة بزلو وبتاع دخيلو أو خيلو خسايق بر يسبخ قال مالتي دارجا مبزحت مجنا هيك بولون يرو دارجا حد جينا دارجا خلهم كلا دارجا من فسيان كيلو مالو آمين واو ريخي قويت هاي بارك كم يوم عين السبات جعانو نقولي أبوها ناي بحق جعنايو ناي وانجيل جعنايو نسخون عسر عسرو قد سب نايون قل جينا قد كون نسب بيك أنا متكل بويت عبر الخب يا آمين نبوز حد كقف فيه ومتكل يا ثلاثي أو علم يزبها بويت هاي بار ثلاثي أو علم يا آمين آمين هلو ناب ناب متكل بويت هاي باركة باركة بالخلو آمين هلو ناباخي كنملس اب زحلف زقارصنا له بوتا دهر زكيرنا يو اب السودان اتخ كم زنبركي ابوينا تطوا بيلنا اذن سغابجي زحت كسك شوكنا حت زنبرنا بسله تقارصت يا اسك كابونن يوخه اغره لميسو كم زو صاخي بزو اكالات كي تغوديو كم زو صاخي انا نفلت اسك هيوت كم يقصله بدحريو اسك نغرنا هو اب السودان ساعته مالتي 10 تورحي حكمنا دكتورس كلينيكس بحالالو او صبو حكمنا تغير لي مالتي نتي ناي دم مفساس نيروني نعو حدا حكيم تطوبلو اب كولاليتي كان محرمتناي باتري او ترخيبو مالتي ساين نعون حكمنا تغير لي مالتي ناي غاري عصمت مالتي ننوح كأ خمزي عينتنا فيزيوثيرابي نيرو بالطعم منفعت حكاي ما بالسودان بزحك من ناجير مالتي شعو ابنا يو ان اتش سي ار اتي يو ان مالتي ثلاثه هاجرات تقبلنا انا مالتي دنمارك اني اوشت ورحي تقبلاتني ايبا غوالي كاني دحر حمشت ورحي اركبهن مالتي تتحاحزنا دنمارك مزينا خفتن ثلاثه هاجرات حنت مريصنا مالتي دنمارك مزينا زي فلطونا حزبي صبو غيرهم تقبلومنا مالتي ات زحقوسكا دكتور برهانه اسملاش ايربورت صنيحنا مالتي دعمه قويت هزبارخو باسرات بطعمي لبوم اسراتي ريليز ايرترا مالتي برهانه الحمد لله يا بطعمي او صنيحنا بايربورت بغيو تقبلونا تم منغست اونيرو مالتي ما بايربورت قبولنا غزانا وسيدومنا مالتي يوم غزا هيبومنا كداونتي هيبومنا اتليست مامي انا خمسك نحسب جميرنا شو مالتي كله مقبخه هبوخه غزاخه كدانكا
ፅኒሕ ኢላ ከዓ ሰላም ኪዳነ ከዓ መፅያ ከዓኒ ምሳና ነይራ ማለት እዩ ክልቲኦም ብጣዕሚ ተሳቲፎም ጎይታ ባርኮም ህያባትና እዮም ብሓቂ ሽዑ ፅኒሕ ኢልና ቤተክርስትያን ክንደሊ ጀሚርና ምክንያቱ ኣብቲ ዝነበርናሉ ከባቢ ኣይነበረን ቤተክርስትያን እንዳውም ብጉግል ገይሩ ዶክተር ብርሃነ እዩ ሓንቲ ቤተክርስትያን ረኪቡልና ዳርጋ ናይ ፍርቂ ሰዓት እንትኸውን ካብቲ ንቕመጠሉ ኣብኣ ክንሳተፍ ንጅምር ናይ ፃዓዱ ማለት እዩ ቀስ እናበልና ክስታይ ኮይና ማለት እዩ ሕጂ ኣብኡ ከዓ ብዙሕ ክንቅፅል ኣይከኣልናን እዚ እውን ምሻሎ ኣብ ክርስትና ሲ ብዙሕ ዝዓይነቱ ነገር እዩ ዘሎ ሕጂ እንታይ እዩ ኣብኡ ገና ኣነሲ ብበትሪ እየ ዝቃሳቀስ ነይረ ሕጂ እዚ ናይ ትንቢት ነገራት ኣብኡ ጥራይ ኣብ ሃገርና ጥራይ እዩ ዝመስለና ኣብ ናይ ፃዓዱ እውን ኣሎ ፀገማት ሕጂ እንታይ እዩ ዝብል ትፃዕዳ ልክዕ ክትኣቱ ከላ ዛጓልስ ጎይታስ ናትካየ ኢሉኒ እዩ ዝብል ብጣዕሚ ፀገም ረኪብና ሕጂ እንታይ እዩ እስከ ድገመለይ እስካ ብርህለይ ከመያ ልክዕ እዛ ጓል ክትኣቱ ከላ ናይ ቤተክርስትያን ጎይታስ ናትካ ኢሉኒ ሕጂ ታ ቤተክርስትያን ብጣዕሚ ኢና ፈቲና እያ ሕጂ እንታይ እዩ ዝገብር ናይ ቋንቋ ትምህርቲ ካዓ ሽዑን ሽዑ ጀሚረ ዋላ እኳ ሳይኮሎጂ ክገብሩ ዘይደልዮም ገለ መለ ኣነ እዛ መፅሓፍ ቅዱስ ያላትኒ ክፅሊአ ወር ሓንቲ ኣየለኒን እዩ ትምህርቲ ክኸየደ የብል ታክስ ተገይሩለይ ማለት እዩ ዘመላለሰኒ ታክስ ገይሮም መንግስቲ ማለት እዮም ንመላለስ ሕጂ እዚ ሰብኣይ ግን ብጣዕሚ የሸግረና ኣብቲ ቤት ትምህርቶይ መዓት ዕምባባታት እዩ ዝመፅእ ካብቲ ቤተክርስትያን ከዓ ናብ ገዛ ከዓ ተዘየብፃሕክዎን ሕጂ በቃ ፍሉይ ክሳይ ነይሩ የብፃሓና ሞኒ ሕጂ ሓደ መዓልቲ በቃ ይ ብፓወር በ ክፅሊአ ገለመለኢሉ ማለት እዩ ሕጂ ሽማዕ ተብር ካብ ዴንማር ሕጂ እናፀለየ ከሎ ኩሉ ዝጨጉሩ ኢሉ ዘሎ ነዲድ እንታይ ኢሉ ድፅሊ ዋ ብቋንቋታት ድፅሊ ንፈውሲ ገለመለ ማለት እንድዩ ሕጂ ይነድድ ኣብ ኩሉ ዝጨጉሩ ኣብ ገዛና ማለት እዩ ጨንወንስ ትነድድ ኣለካ ገሌልና ንስሓቅ ምስ ጓለይ ማለት እዩ ሽዑን እታ ቤተክርስትያን ኣብኣ ንገድፋ ማለት እዩ ምክንያቱ ብጣዕሚ ኣሸጊሩና መፂኡ ንጀሪን ይገብር ኣብቲ ገዛና ገለ ገብር መወዳእትኡ ኣቋሪፅናይ ሕጂ ና ምንታይ እየ ዘምፀ ዘለኹ ስለ ዘረባ ኢለይኩምኩን ዘምፀ ዘለኹ በዚ ኣጋጣሚ ብዛዕባ ትንቢት መርዓ ዝበሃል ትንቢት የለን ውላድ ክትወለድ ኢካ ዝበሃል ትንቢት እዚ ዕለት ነጊርካ ትንቢት እዚ ሰለስትዩ ኣሸጋሪ ኣሕዋተይ ብዝተካኣለኩም እዚ ነገር ከተወግድዎ ንሂወትኩም ክረባብሸኩም ስለዝኽእል ብትንቢት ዝበሃል መርዓ ቆልዓ ክትወልድ ኢልካ ብትንቢት ዕለት ተነጊሩካ ዕለት ክንዲዚ ከምዚ ክኸውን እዩ ካብዚ ነገራት ንብሕጂ እውን ነቢ ክትኮኑ ትኽእሉ እንዲኹም ብጣዕሚ ኣብዚ ነገር እዚ ምጥንቃቅ ትንቢት ኣይንበን እየ ማለት ኣይኮነን ንማንም ግን ኣነ ናይ መርዓ ትንቢት ዋላ ፈሊጠዮ ከለኹ እኳ መን ኣብኡ ከለኹ ግን ከም ሓሳብ ወይቲ ሰባት ምሰምፁለይ እወ እዚ ፅቡቅ ኮይኑ ስማዓኒ ማዕረ ክንዲዚ ዓይነት ግን ብጣዕሚ እዚ ኣሸጋሪ ነገር እዚ ሰለስትኡ ነገር ሰብ ክጥንቅቀሉ ዘለዎ ሕጂ ብኸምኡ እየ ካብቲ ቦታ ለቂቕና ማለት እዩ ብከምዚ ምክንያት ፈተነ እዩ ኩሉ ሸዓብ ጉዕዞ ፈተነ ኣሎ እቲ ሓንቲ ግን እንታይ እያ ክተሃድም ጥራይ እዩ ዘለካ ጠጠው ኢልካ ትፅበየሉ ነገር ኣይኮነን እዚ ዮሴፍ ሲ ሰይቲ ቁጢፋር ምስ መፀቶ ንዕኡ ፅቡቅ እዩ ነይሩ ሰይቲ ንጉስ እያ ግን ክዳኑ ደርቢላ ይኸይዱ ሕጂ ካብ ከምዚታት ነገር ከዓ ደርቢ ከዓ ካ ትኸይድ ፓስተር ገዲፍና ዮት ቦታ ማለት እዩ እሱ ገዲፍና ሽዑም ፅኒሕ ኢልና ናይ ሓበሻ ቤተክርስትያን ረኪብና ርሑቅ እዩ ግን ኣብ ኮፐንሄገንሃገን ኣትኹም ማለት እዩ እቲ ቤተክርስትያን ኣብ ኮፐንሄገን እዩ ንሕና ንቕመጠሉ ከዓ ዳርጋ ናይ ሰዓትን ገለን እዩ ካብቲ ግን ሃዲምና ማለት እዩ ህደም ስለ ዝብል ሃዲምና ሽዑኡ ኣብቲ ፅቡቅ ከገልግል ጀሚረ ማለት እዩ
እቲ ፋይናንሻል ግን በጣም ጽገም ነረን ትራንስፖርት ሕጂ እዚ ሕጂ ንነብሰይ ዝወቕሶ ነገራት ማለት እዩ ሓደሓደ ግዜ ሲ ንዓይ ከም ክርስትና እቲ ጉዕዞ ደስ ኢሉኒ ስለ ዝገብሮ ሓደሓደ ግዜ ግን እቲ ቤተሰብና ከዓ ምሳና ከዓ ሳፈር ይገብር ሕጂ እንታይ እዩ እኹል ገንዘብ ኣይህቡናን እዮም ነይሮም ሕጂ ትራንስፖርት ክጥቀም ከለኹ ከዓ ብጣዕሚ ብዙሕ እዩ ብጣዕሚ ካብታ ዘይብልና ቀዳም ቀዳም እንዳኸድኩ የገልግል ነይረ ማለት እዩ ሕጂ እዚ ብጣዕሚ ኣገልግሎት እኳ ፅቡቅ ተኾነ ግን ብዙሕ ነቲ ብፍላይ ንጓለይሲ ትዘድልያሲ ንከይገብረላስ ብዙሕ ክሳ ይኸውን ነይሩ ነታ ቤተክርስትያን ሓታ ነይረ ትራንስፖርት ኣይተረድኦም ንመስለኒ ኣይገበሩን ናይ ግድን ክኸይድ ከገልግል ኣብኡ ከዓ ስለ ዘገልግል ከዓ ይኸይድ ነይረ ማለት እዩ ብዙሕ ነቲ ገዛ ይሃስዮ ማለት እዩ ብዝኾነ ግን እግዚኣብሔር ምሕረተኛ እዩ ፅኒሕ ኢሎም እቶም ናይ መንግስቲ ማለት እዩ እንታይ ይብሉ ንቆልዓሲ ብዙሕ ይወፁን እዮም ይገሽ እዮም ሒዞሞም ነቶም ቆልዑ ገለመለ ሕጂ መዓት ክሳብ ሒዞምሎ ይመፁ እዚ የድልያ እዩ እዚ የድልያ እዩ እዚ የድልያ እዩ እዚ የድልያ እዩ ዝብል ተራቢሎም 15 ዝኸውን ሽዑ ሒዘዮ ናብቲ መንግስቲ ከይድ ማለት እዩ ምክንያቱ ተን ዝውሃባ እቲ ገዛ ብጣዕሚ ክቡር እቲ ዝሃቡና ገዛ ሲ ኣብኡ ዝኣትቱ ዝህቡና ገንዘብ ማለት እዩ ሽዑኡ ሒዘዮ ነቲ ወረቐት ዝሃብዋ ቤት ትምህርቲ ይኸይድ ማለት እዩ ከይደ እኹል ኣይኮነን ቤት ትምህርቲ ከዓ ዝሓቲቶምና ሕጂስ እንታይ እየ ክገብር ብላ ነታ ሰበይቲ ኖኖ ወርሓንቲ ኣነ ወርሓንቲ ክገብረኪ ክእኒ ቲሓንቲ ትገብርያ ሕሱር መግቢ ብልዒ ገለ መለት ብለኒ እዎ እዚ ድኣ ሞ ከይበልክኒሲ እናተ ኢኮኖሚ ርእሲ ሕሱር ትገዝእ ንሱ ይኮነን ዘሎ እዚ ግን ብጣዕሚ ክቡር ነገር እዮም ሓይቶም ዘለዉ ይብላ በቃ እሞ ኣነ ወርሓንቲ ነገር ኣይሕግዝኒ በ ሕሱር ጥራይ ብልዒ ትብለኒ ማለት እዩ ሽዑኡ እንታይ ይብል ጎይታ እዚ ኩሉ ኣብ ሂወተይስ ኣላማሚድካ እኒኢኻ ኣብቲ ምድረ በዳ ኣብቲ ኮንቴነር ብዙሕ ነገር ኣልሚድካ እኒኢኻ ሕጂ ሲ ኣነ ከይደ ንዓ ገንዘብ ዝሓተሉ ምክንያት እንታይ እዩ ቅዱሳን ብእምነት ክንጓዓዝ እዚ ዝነገረኩም ዘለኹ ኣብ ብዙሕ ሃገራት ዘለኹም ኣብ ኣውሮጳታት ኣብቲ መንግስቲ እናኸድኩም ኣብቲ ናይ ሶሻል ትጨቃጨቁ ይሕዚኖም መልስኹም ገለ መለ ስለ ዝኾነ እዩ ብዙሕ እንታይ ገይረ ሽዑ ኣነ ካብ ድሕሪ ጅለ ኣብዛ ቦታ እዚኣ ኣይቅልቀልኒ ገንዘብ ክብልሲ ኣይቅልቀልኒ ምክንያቱ ኣላሚድካ እኒኢኻ ንስኻ ሲ ኣላሚድካ እኒኢኻ ከመይ ጌርካ ኣብ ሂወት ከመይ ገይሩ ገንዘብ ከም ዝመፅእ ትዝዓበየ ምንጪ ናይ ገንዘብ ዕሽርካ ብዝኸፈልካ ኣሎ ቁፅሪ እመኑኒ ዕሽርካ ተኸፊልካ በረኸት ካብ ገዛኻ ኣይሃድም ቃል ኣምላኽ ኢኻ እዚኻ ዋላ ኣብ ብሉይ ኪዳንስ እቲ ዝኸበረ ነገር እዮም ንእግዚኣብሔር መጀመርያ ዘቕርብሉ ነይሮም እቲ መጀመርያ ትኽቡር ነገር ኢኻ ትስውእ ሽዑ ከዓ ኢሉ ከዓ ዕሽርኩም ናብ ቤተይ ኣምፅዎ እንተዘይባሪኸኩም ከዓኒ ተዓዘቡኒ ገለ ብላ እዚ ሕጂ ቃል ኣምላኻዊ እዩ ሕጂ እንታይ እዩ እቲ ምንጪ ዕሽርካ ልክዕ ታ ገንዘብ ሚእት ንድሕር ተዋሂብካ ተዓሰርተ ናይ እግዚኣብሔር እያ ናት ናይ ኮነትን ተዘየለ ኩብኩብታ ዘይተደለየ ዕዳ እዩ ዝመፀካብ ሂወትካ ማለት እዩ ሕጂ እንታይ እዩ ኣብኣ እሙን ምዃን ኣብታ ዕሽር እዚ ሓደ ምንጪ እዩ እዚ ኣብ ሂወተይ ዝተሰጋገር ኩሉ ኣሕዋተይ ብገንዘብ ዘጥለቕለቕ ኩሉ ነገር ተሃልዩ እዚ ሕጂ እንታይ ገብር ኣነ ኣብዚ ኣይከየድኒ ገዛ ይዓፁ ጎይታ ኣላማሚድካ እኒኢኻ ብኢየሱስ ክርስቶስ ስም ኣነ ክልምን ኣይተፀዋዕኩም ወይ ክልቃሕ እውን ኣይተፀዋዕኩም ፃድቕስ የለቅሕ እምበር ኣይልቃሕን ኣሕዋተይ ሽዑ ይፅሊ ክንደይ ገንዘብ መፅእኒ ናብ ኣካውንተይ 36,000 ሳዋ ብለካ እዚ ርኡይ ምስክርነት እየ ዝብል ዘለኹ ከይደ ሽዑ ናብቲ ናይ ሶሻል ማለት እዩ ኣንቱም ሰባት ትሪኦ ኢኻ ብኮምፒተር ስለ ትሪኦ ኣነ 36,000 ትማልእ ኣትዩኒ ኣሎ ሕጂ ብኸመይ ኢኹም ሰዲድኩምሞ ዶ ክትነገሩኒ ትኽእሉ ይብሎም ንሕና ኣይሰደድናን
من كم سردو خا منغست موخان يرؤلوي ولحد مرغاغ ساسعين القدسان هرحد غزي السلطان ابيدنا خلصي يلو نو موسى ابيد كاس انت يالو يلو انت ايزولو باتري باك ابات باتر غير كحت واغا السلطان تو وحيبنا كن عصخن كفت السلطان تو وحيبنا ايو احواتي نتقال طراي بدن بانبو براكتس غبرو تلامامدو نتقال إلا بقى دقيتها تسيقل تسنعيس أي حيلون اليوم شك قبرهم ستوعهو جنراشني أبقزاي كوينة وقع وقع بقى قنزب شعوغان اتناي ورحاو غد أطودو زبيل مسي لكم السوق عيسو الدوام عالتي شعوغو إيبا قوالي يبلا نعنابا لبزي قزاو تزول نغول الريستورانت نفتن تاي ترخيبو تاي ترخيبو تبلان هو قزي أبي هير قزا خمعت أوي إيبا قوالي أبتو كومون كيد كام تشوتش أبتو ناشوشال كيد كام تشوتش زي زيد اللي كذا عاد إخا متصل لي زي أبيك رأيو باري خلنا اللو بلا متمرتا خلوا زد لي مقبي آمين أتي ريستوران تمت هبينا يطلعين أنا حلف لك أنا قص كل الناس تمت هبينا يطلعين أنا حلف كله فتينا يا مالتي دعينا تبول عزم عدي كله بزي هاب شو مستسبرت نجر مالت بقى شو زقدر ده عملي سوق أني مال سينجل مازر سلزخونكو يوها بقى ولا صوت أتوقع بيتناني رام مالتيو سوقة بقى حيلت قلت تخافي توقع سوقة كم عينت كأب أكوب جنزب أمتينا مالتيو كم من دابلنا مسجارني نم من فساونت كأحمد أنت أجبر أفتي كبابي بخيله وات حج من ركب ود سبع عمت سبع يركب حج بلوم قويت يسوس كم زفكركم تفلت قلوا وقت عويت لكم إذا كريستيان زخنة هاجريو مغنياتهم تأين تواهيلنا دنمارك ناي كريستيان هاجريو أنا متين شو عز سبعي ود سبع عمتي بلني أنا قويت هاي فلتوني بلني تاي مالت كايلي هو أنا زت بليوز اللخزي نعيس ورحنت يكونا نوع أملخوني بلني تاي رأت من اللخ تقولكو نفترت كومس بلني تقعد إلي أحواتي أما سخود سبع عمت أما أنا أملخ زي تفل أما فترات نفترات يا زميل اخت لان اللي خاصنا فترات كمان يفطروا بتعمي قليل نجار يكون مستسوا اي بزح زارب مالتي شو انه غزاي ملس تستبهلنا حق يكونن ماي كريستيان هاجر تبهيلنا ايكونن شو اب غزاي كوينه بتعمي يصلي يصوم بقى بيت ارد ان انت ابي امتي زلهو دابلكو بزح غزي اب صلوت يوافر نيرا مالتي مالت بزح ديبو رد اللو اب اوروبا كاوز غدد اشعق انو غاليك ابيت مرتخاني والحاده سدتنيا سد زي نبره بتعمي يشغروا مالتي يوم صلام ندابلو كاب اوتوبيس يدفوا بزح واغا خفيلا غالي مالتي فتبوتا قليلا كنتم حليفه هو بتعمي كبد نيرو افت بيت مرت خيده مو مستغري بزح زي كادو مع تاكسي يصحني يزراربهم ورحنت ساسي صلام كويناسي تنصخ ساسي يلن صليم يكون صعراسي زي ابهر بمسلي فطيرونا من يصليم صبو يلو من يصعرا من يصلي ما يصبو صعرا صبو يلو إلا أوزارب مالاتيو بزوح قن أفتبوت أول حدث ريزا أزالي ألو خديغي؟ كلو نقرات عبل علينا قصاين داخونا ندحري تواريت تواريت أصلاً هلا ألاخو
ተቋሪፃ ፀኒሓ ትሰምዑ ዋር ኣለኹም እስከ ትሰምዕዋ ትኾንኩም ሓደ ሓደ ግበሩ ግበሩና ቅዱሳን ምክንያቱ ኣብ መንጎስ ኣይሰማዕክን ፀኒሓና ሰምዕና ኣለ ሄሎ ምናልባት እወ ምሳ ግዜ እውን እታ ናይ እታ ሰዓት ክልተ ክትከውን ከላ ናይ ፀሎት ክእለ ኣለና ንድዩ ምናልባት እስከ ካሓተክም እዚኣ ቋርፀክ ደይኮንኩ ዘለኹስ ኣብቲ እንዳወፃኺ ትምስክረሉ ምስ ኦርጋናይዜሽን ብምትሓሓዝ ድዩ ዓዲ ዓዲ ከይድኪ ትምስክረሉ ነገር ንርኢና እስከ ከመይ ትረኽብዮ ከመይ ክትገብርዮ ነናትና ግምት ስለ ዘለና እስከ ካብ ካባኸ ክንፅረልና ደለዩ እስኪ ኣነፅረለይ ፓስተር ንኣብነት ንጥፈት ብድሕሪዩ ሲ ጎይታ ሰናይ ገይርልኪ ብኩሉ ንብረት ናብራኸ ተመሊሱ ሓወይኺ ኤቭሪቲንግ ኣምላኽ ሰናይ እዩ እንዳወፃኺ ሲ ዓዲ ዓዲ እንዳኸድክስ ከምቲ ምስክሪ ንርኢና ብቦታታት ዓድታት እንዳኸድኪ ምስ ኦርጋናይዜሽን ብምትሓዝ ዲ ክትገብርዮ በይኒኺ ብውልቃዊ ዲ ክትገብርዮ ብኸመይ እስከ ጀሚርክዮ ናፁ ኣገልግሎት ድማ ዛዕበየ ኣገልግሎት ስለ ዝኾነ እንዳኸድካ ብዛዕባ ዝሓለፍክዮ ምእንቲ ጎይታ ዝኸፈልክዮ ዋጋ ንጎይታ ምምስካር ኣብ ቤተክርስትያናት ኣብ ፃዕዲ ኮነ ኣብ ተፈላለዩ ሃገራት ኸዲ ሓቀይዶኒ ሕጂስ ምስ ገለ ኣነ ዝመስለኒ ማለት እዩ ናተይ ግምት እዩ ምስ ኦርጋናይዜሽናት ተተሓይዝኪ ትገብርዮ እዩ ዝመስለኒ ሳምቲንግ ናትክ ከመይ እዩ ንገርና ብንፁር ከመይ ዓዲ ዓዲ ትምስክርዮ እቲ ምስክርነት እንታይ ረኪብ ክሉ እንታይ ዓይነት ንጥፈት ተካይድ ሄሉሲ ድሕሪ እዚ ኩሉ ሓሊፋስ ኣብ ምንታይ ኣገልግሎት ትነጥፋላ ንምባል ንምሽፋን እየ ዘምፅኦ ዘለኹ እወ ኣነ ልክዓ ኣብ ዴንማርክ ምስኣተኹ 2008 ኣቴ ካብ ቁሩቤ ኣዕሪፈም ገና በትሪ ሒዘ ይወፅ ነይረ ማለት እዩ ከገልግል ሕጂ እንታይ እዩ ኣነ ምስ ወል ሓደ ኦርጋናይዜሽን ክሳ ይብለየን እንታይ እየ ብኢሜይል ይመፀኒ ይዕደም ማለት እዩ ሰምዓኒ ኣለካ ፓስተር ይዕደም ማንም ሰብ ከዓ ማንም ሰብ ኣነ ዓድመኒ ኢለ ፅሒፈ ኣይፈልጥኒ ኩሉ ሻዕ ግን ኢሜይል ምስ መልአ እዩ ክንደይ ግን ኣይጥዕመኒን ኢለ ጠጠው ዘበልክዎ ግን ብዙሕ ኣሎ ምክንያቱ ቋንቋ የፅንዕ ነይረ እንታይ ዕድመ እዩ ዝመፀኒ ንድሕሪ ናይ ጎይታ ፍቓድ ኮይኑ ከዓ ይኸይድ ማለት እዩ ብዛዕባ ሂወተይ ከዓ ይምስክር ንብዙሓት ኣብ ሂወቶም ምስግጋር ክኸውን ስለ ዝኽእል ዝዓበየ ከዓኒ ኣነ ኣብ ሰላም ኣለኹ እበልዕ ሰት ኣለኹ ቅዱሳን እቲ ንዓይ ቀንዲ ዘውፃኒ ከዓ ምክንያቱ ድምፂ ዘይብሎም ኣብ ብድሕሪት ገዲፈ መፅ ኣለኹ እቲ ኩነታት ኣብ ውሽጢ ስለ ዝነበርኩ እንታይ ዓይነት ከቢድ ምዃኑ ስለ ዝፈልጦ ኣነ ንድሕር ዘይተዛሪበሎም ሲ መን ይክዛረበሎም ኣነ ድምፂ ነቶም ድምፂ ዘይብሎም ኢለ እየ ዝወፅእ ማለት እዩ ኣነ ግን ናይ ማንም ኦርጋናይዜሽን ኣባላይ ኮንኩን ዝዕደሞ ግን ብዙሕ ብኢንተርነት ኣብ ዝርእዎ ሰባት ማለት እዩ ጎይታ ከዓ ንድሕር ቀቢኡካ ሰባት ይፅውዑካ እሱ እዩ ኣነ ማንም ፀውዕኒ ኢለ ኣይፈለጥን እየ ፓስተር ዝፅሓፍ ኩሉ ሰብ የለ ኩሉ ሻዕ ግን ኢሜይል ይመፀኒ ማለት እዩ ካብ ዝተፈላለየ ቦታ ይዕደም ድሕር ፍቓድ ጎይታ ኮይኑ ከዓ ይኸይድ እምበር ኣነ ናይ ወላ ሓደ ይኮንኩን ኣነ ናይ ክርስቶስ እየ ጎይታ በዚ ውፅእ ተይድኒ በዚ ወፅእ በዚ እተው ተይድኒ በዚኣቱ ያ ኣብ 2010 ከዓኒ ናብ በዓል ሽመልባ ከይደ ነይረ ማለት እዩ ምክንያቱ ኣብኡ ከዓሲ ብዙሓት ቅዱሳን ኣብኡ ስለ ዘለዉ ነቶም ኣሕዋተይ ክበፅሕ ማለት እዩ ወላ ሓንቲ ኣነሲ ትዝኣተ ኩሉ ኣብ መጀመርያ ኣብ ሻራተን እዩ ነይሩ ኣብኡ ኮፍ ንበልኩ ግን ፀዋዕታ ንድሕር ኣለካ ኣየደቀሰካን ከይደ ማለት እዩ ኣብ ሽመልባ ማይ ዓይኒ ዓዲ ሓርሽ ዝበሃል ኣሎ ኣብቲ ናይ መጀመርያ ማለት ሰለስተ እየን ነይረ ኣብኡ ከይደ ነቶም ኣሕዋተይ ክርኢ ማለት እዩ ምሻሎ ክሪኡካ ከለውን ተስፋ
ስለ ዝገብሩ ካዋ ሐሊፈ ከአኒ ኣብ ቤተ መንግስቲ ኣቲ ከዓ ክመሃሩ ክፍቀደሎም ከአኒ ብዙሕ ከዓ ንመንግስቲ ኢትዮጵያ ሓቲተ ማለት እዩ ትምህርቲ ዝበሃል ኣይነበረን ኣብቲ ቦታ ማለት እዩ ሕጂ ሰባት ብኸመይኦም ዝርድእዎ እንታይ እዩ ኣይፈልጥን ኣነ ግን ብስርዓት እንዳበኸኹ እቲ ነገር ሕዚኑኒ ወላ ሓንቲ ትምህርቲ ዝበሃል ኣይነበረን ኣብቲ ቦታ ሕጂስ ዋላቶም ተምሃሩ ኣብኡ ዘለዉ ክምህርዎም ይኽእል እዮም ናይ ዩኒቨርስቲ ዕድል ይወሃቦም እሞ ኢትዮጵያ እውን ኮ ድኻ ሃገር ያብሉኒ እዎ ፈልጥ እየ ፅባሕ ንግሆ ግን ከይተረዳዳእና ከይንነብር ምክንያቱ ብጣዕሚ ወሳኒ እዩ ኣነሲ ንመንግስቲ ዴንማርክ ሲ ክርሳዕ ኣይክእልኒ ምክንያቱ ተቐቢሎም መግቢ ሂቦምኒ መዕረፊ ቦታ ሂቦምኒ ፀኒሕ ከዓ ክመሃር ገይሮምኒ ማለት እዮም ይእትዎ እሞ ኣብቲ ዩኒቨርስቲ ኮይኖም ሲ ሽግሮም ክፈትሑ ይከኣል ኮ እዩ ስዊድንን ዴንማርክን ሲ ጎረባብቲ ኮይነን ነናተን ገንዘብ ኣለዎን ከመይ ተኸባቢረን እየን ዝነብራ ከምኡ ካብ ምንባር ኣሎ እቲ ፍልጠት እንድሕር ኣሎ ማለት እዩ ብጣዕሚ ከዓ በዛ ነገር እዚኣ ከዓ ተሓጒሰ 2013 ዝተመለስኩ ናብ ኢትዮጵያ ማይክሮፎን ገይሮም ክመሃር ዝደሊ እንድሕር ኣሎ ይመሃር እናተባሃለ ብጣዕሚ ዓበ ኣፍ ደገ ተኸፊቱ ኣብ እንዳ ዩኤን ኣትየ እውን መግቢ ክውሰኽ ስለምንታይ መግቢ ውሒዱ ኢድካ ብዙሕ ኣብ ኢትዮጵያ ማለት እዩ እንታይ እዚ ትፍቅሪ ናይ ህዝቢ ሓላፍነት ትስማዓካ ማለት እዩ በዚ ከዓ እቶም ትምህርቲ ዘይትጥቀምሉ ዘለኹም ኣብ ሰዓት እዚ ዘይኮነ ሲ ፈቒዶም ማለት እዩ ሕጂ ክትጥቀምሉ ዘይትፈልጡ ክትህልው ትኽእሉ እንዲኹም ተለሚኑ ሰብ ክመሃር እሞ ካብቲ ዘለዎ ፀገማት ክወፅእ ፍልጠት የለብመካ እዩ ፍልጠት ይቕይረካ እዩ ብዝብል እዩ ትምህርታት ኣብኡ ተጀሚሩ እሞኒ ብደንቢ ክትሕዝዎ ነቲ ትምህርቲ ክሳዕ ዝኾነ ዝኸውን ፍልጠት ፅቡቅ እዩ ኣብ ዝኾነ ቦታ ሃሊኻ ሲ ፅቡቅ እዩ ኣብኡ ንኣብነት ተተማሂርኩም ድሕር ናብ ኣውሮጳ መፂ ሰብሲ ኣይሽገርን ካብ ዜሮ ኣይብገስን ማለት እዩ ሕጂ እዚ እቲ ናተይ ጉዕዞ ኣብዚ ከድክዎ ሓላፍነት ስማዓኒ ፓስተር ምስ ናይ ወል ሓደ ኦርጋናይዜሽን ከዓ ኣይኮምክኣኒ እዛ ዘማሪት ሄለን ሃፍትና ዝሓተኪ እዚኣስ ሄለን ኣብ ምንታይ ትነጥፋላ ኢሉ ንዝሓትት ሰብሲ ኣብዛ እዋን እዚኣ እንታይ እያ ምላሽ ከ ኣብ ምንታይ ኣገልግሎት ትነጥፍ ኣላ ኣብ ምንታይ ትዋሳእ ኣላ ኢሉ ንዝሓትት ሰብሲ እንታይ ዓይነት ምላሽ መሃብኪ እዮ ኣነ ኩሉ ሻዕ ምስተምሃርኩ እየ ካብዛኣቱ ትሒዘ ማለት እዩ ናይ ቻይልድ ኬራ ፅኒዐ ዓሚ ቴኦሎጂ ነይረ ሕጂ ከዓ ኣብ ሊደርሽፕ ኣለኹ ማለት እዩ ብጣዕሚ ከዓ ይሰርሕ ማለት እዩ ነዊሕ ሰዓታት ሰርሕ ይመሃር የገልግል ማለት እዩ በቃ ኣነሲ ንካልእ ንካልእ ግዜ የብለይን ፓስተር ብጣዕሚ ግዜ ብጣዕሚ እየ ዝጥቀመሉ በቃ ይመሃር ይሰርሕ የገልግል እንታይ ኢኹም እንታ ከተምፅእ ሂለ እንታይ እያ ትፅበይዎ ነገር ንድሕር ኣሎ ከዓ መፅሓፍ ካልኣይ ክሓትም እዩ ናተይ ዘሎ ዕላማ መዝሙር ሲዲ ምክንያቱ ኣብ ዝኸድክዎ ቦታ መዝሙር ስለ ዝሕተት ዘለኹ ማለት እዩ ከውፅእ ስለ ዘለኒ ዘይኮነ ሲ ብዙሓት ሰባት እታ መፅሓፍ ከዓኒ ኣላሃና ሓንቲ መፅሓፍ ዝፅሓፍ ክዋ ሕጂ ሳ እኽልቲ ይኮነትን ብዙሕ ሰብ ሃራይ እዚኣ ፅሒፍክልና ብድሕሪኡ ኸ እንታ ኮይኑ ይሄለን ኢሉ ካዓ ሰብ ፅበ ስለ ዘሎ ቀሊል ኣይኮነ እንዳተምሃርኩ ቴኦሎጂ ስራሕ ግን እዚ እቲ ዓብ መደበይ ማለት እዩ ካልኣይ መፅሓፍን ሲዲ ብተወሳኺ ከዓ ዓባይ ፊልም ክትስራሕ እያ ኣብ ፀሎት ክዝክርዎ ማለት እዩቶም ኣብ ናይ ፀሎት ሰባት ማለት እዩ እዚ እዩ በቃ ይጎይ ኣለኹ ልክዕ ጳውሎስ ከም ዝበሎ ሲ ኣነ ትኽስ ዝበል ኩሉ ግዜታት ኣይዝከረኒን እዩ ቅዱሳን ናብቲ ተፀዋዕክዎ ናብቲ እግዚኣብሔር ዝሓንፀፀለይ መስመር ክበፅሕ እየ ዝጎይ ዘለኹ መጠን ንጎይታ ዝፈለጥኩ ከዓ መጠን ወላ ሓንቲ ከምዘይፈለጥኩ ከዓ ፈልጥ ኣለኹ ማለት እዩ
مشالو متن زفلطكو متن زيرو خمس خونكو ولا كازلو اي زبلو بزخونه غزي خنبب كلخو بطعمي ولا حنتي كنا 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 خمس لخو افلط سي خا بهم لي سمعت زغوي مالتي واو هلو حفتنا مچم بزغرم امننت ناي غويتا السغتا امينكيو السودما امون كوين دما بيوتكي نغرم نغرات بتعنا هاوي تغلغليو كاب كله اوصي دما بزياده طو زبلكس نمسكرنتي هيوتكس تتقساسكس انت تزاربكيو مسكرنتي بتد نغركنا غويتا يباركي as you zeger min ta hasma akfan pastor kulo jim tsakha to qarari tsahn sorry okay kamzi akagabra mo menalbat aw tebelet hejge haray meti khan hejge amongo to qarari tsya wa hello haftna betezelgh yo betetqasa asiyon hejewen hiya bna yaghi nay gweta sennaynet id gweta زرعنا له سلازونه انت تنقصص كمان مسكرنت يا اخي كبلك لي امين عزيو زهنص غزي نمهر له غزي مساخي ثلاث سمونات حليفنا اما ودعتا كن كتب ليو تدلي بحفشا نبي كريستيان ارترا هنا نعمد هنا نحزب هنا نقول كتب ليو تدلي نجر انت لكسي لب خسكا كافلنا هو انا سي انت كل شعب وشطي زمالالس نعمنت بزعبه متكل تزاريبنا له معنتي قلاتي مشالو بوزح واغا استخفلو نغير كصح حج اني باسرات كاع اب ما صرت تداوينهم واغا خفلو لو اجنت عزب الانسي حره حره غزي حزن كمزي اب ملخطات تصرفخ كبر كله يحزنني مالت قنعت كلو مخلني خمزناي باولوس يقنق نيرو مالتيو بتزنبرو امنت مالتيو يسادد نيرو كن انس حجسي يا اخلنا يبل ناب حبرت نمصلو اورثودوكس يكون كاثوليك يكون كنشا يكون بنتكوستال يكون كلو زعينت زي ناي كريستيان تخطالي املخ يا قلقلي انا املخ اذا صعب زبلسي ناب حبرت كلمه صسي زي زبل مالتي تحري زعابي نغرك ازني بوليتيكا نغرك اني كاب كريستنا حج انتايو اذا زغبر زلو صلوات ناي باسترات 21 حدر معلتي ولا 5 معلتي خون خليو كتغبروا تخليهم قدوسان انا جنسي انتاي زبل መጀመሪያ እትህማም ዘሎ አፍቱሽ ጥሲ ፈሊኹም ተትፈልጡ ወሞኒ ማህናቱ ብዙሕ ጊዜ እኮ ተጸልዩ ነውህ ዓመታት ተጸልዩ ቅዱሳን ሕጅ ዘድል ዘሎ ግን አነ ከቢድ መልእክት ሰሚዐ መጀመሪያ ቅድም ዝበተ ክርስቲያናት ምዕጻው ትዝክሮ እንድሕር ኮይንኩም ከምዝ ምፍል ላይ ከምዝ እንዳተፈላለኹም እንድሕር ትኸዱ ኮይንኩም ብሬሳ ኸውጻኩም እየ ዝብል መልእክት ተቀቢልና ነርና ኢና ትዝክሩ ተኮይንኩም አነ ብደንብ እየ ትዝክሮ ያ برسا خوطاكم يا حج انتايو انا سي اسكن فتشو افت بتغرسيان وش تسي بوليتيكا افيو يا حمام سناخي هلوسي زغرم امناي كوبنهاغن بتغرسيان سي كبعل شمال باتات غلمنا مسمصاخ بفلاي تاخال ايت غزي قلت شحن 13 مستملسكو بطعمت اندقنسيو او خمي مسقرعتان مسغله بزح اسال هيبنا نخصل يلن مالتي حجي انا خافت اب كوبنهاغن زلا بتا كريستيان صولوت نخلو سم اوجه مالتيو اتي زدوخ ما انا صولوت حيزه زوعلكم اتي ناي هاغراو صولوت تغيرو مايسخ انا يبعل شمال باتات صولوت بزعباتهم قلعو شعقن تاي تبهيلو ازي اسنا انا سايتو وكلنا نيا ابلو مالتيو ايرتراوين حجي انتايو حسب سكو تطوا بلوزي ايرتراوي ኢትዮጵያዊ ካው ተሪፉ ካፍቱሽ ተርትራ አም ህማሳል ወድክስቶ ሀገር ወድክስቶ በጃኹም እዚሲ ቦታ ይብሉ አንምስ ጻዓዱ እዘምልህ እዚ ነገር ስለሰበሩ አነዝብል ተሰጋገሮም ዘለው ክትሪኦም ኮለኻ ማለት እዩ
ኣይሰምዕኒ ኢኻ ቦታ የብሉን ዋላቶም ክልተ ሃዋርያ ዓበይቲ ሃዋርያ ዘለዉ ዚ ኣብቲ ቴኦሎጂ ሲ ዘይሰማምዕሉ ነገራት ኣሎ እዩ ግን ኦፕን ቴኦሎጂ እናበሉ ንዓ ቻለንጅ ግበረኒ እናበሉ እናሰሓቁ ብጣዕሚ ኣሕዋተይ ድሕርና ኣለና ኣነ ዝብል ሕጂ እንታይ እዩ በጃኹም እዚ ሓጠው ቆጠው ገዲፍና ኣበይ እዩ ዘሎ እቲ ሕማም ቅድም ንርከቦ ምፅላይኩም ፅቡቅ እዩ ዒስራን ገለን መዓልቲ ምፅላይኩም ፅቡቅ እዩ እቲ ሕማም ግን መጀመርያ ክወፅእ ኣለዎ ኣሕዋተይ ኣነ እንታይ እየ ዝብል ኤልያስ ሲ እቲ ኩነታት ምስ ረኣዮ ነቶም በዓል ነቢያትን ገለመለን ሳቶም ዓብሊሎም ምስ ረኣየ በቃ ወፂኡ ኮ ሰለስተ ዓመት ፈረቓን ሓቀይ ሕጂ እንታይ እየ ዝብል ኣነ ከም በዓል ኤልያስ ዝበሉ ሲ ቆሊፎምና ኮፍ ኢሎም ከይህልው ኣሕዋተይ እስኪ ነዚኣቶም ንርከቦም ብቕንኣት ዝተቃፃፀሉ ሰባት እቲ ዝግበር ዝነበረ ዘጓሃዮም በቃ ከቢርካ ንሕ ዘይትረአ ኮንካ ሲ በቃ ኩሉ ልኩት ይበል ኢሉ ኤልያስ ለኪቱኩም ኣብ ገለ ኮፍ ኢሉ ከይህሉ ምክንያቱ እቲ ሕማም ቅድም ይረኸብ ኣሕዋተይ ኣብ ቤተክርስትያን እስኪ ጓልንስተይቲ ኢኸ ተባሂለን ክንደይ ደቂ ኣንስትዮ ክእለት ዘለዎን ዓበይቲ ናይ ኣምላኽ ሰባት ጠጠው ኣቢልኩመን ኣለኹም ገሪአን ስለ ዝተፈትሓ ፍቱሓት ኣወዳት ግን ፓስተራት ገይርኩሞም ኣለኹም ሕጂ እዚ ሕማም ሲ መጀመርያ ክወፅእ ኣለዉ ኣሕዋተይ እንድሕር ናይ ኤርትራ ነገር ዝተቆሊፉ ዘሎ ክፍታሕ እንድሕር ኮይኑ መጀመርያ እዚ ነገር እዚ ክፍታሕ ኣለዎ እንድሕር ንዝተፈትሐ ፓስተር ንዝተፈትሐ ሰብኣይ ፓስተር ኢልኩም ኣገልግሎት ትህብዎ ኮይንኩም ነታ ጓል ንስተይቲ ግን ዓሚፅኩም ዓፂኹማ ዘለኹም ኣብ ቤተክርስትያን እታ መጀመርያ ወንጌል ዝሰብኸትኮ ጓል ንስተይቲ እያ እንታይ ኢሎማ ግን እስኪ ስለዚ ነገር ክና ኣይኮነን እግዚኣብሄር ግን ኮነ ኢሉ ምክንያቱ ደቂ ኣንስትዮ ናይ ምርባሕ ተኽእሎ ስለ ዘሎ ልክዕ ከይዳ ናብ ከተማ ኣራቢሓት እያ እታ ነገር ሰብኣይ ንጓል ንስተይቲ ንክትወልድ ስፐርም ንድሕር ሂብዋ ከመይ ዝበለ ጎላዕላዕ ዝበለ ቆልዓት እዚ ተፈጥሮዊ ነገር እዩ ጓል ንስተይቲስ ናይ ምብዛሕ ንጓል ንስተይቲ ስልጣን ሂብካያ ማለት ከዓ ኣብ ቤተክርስትያን ከዓኒ ጎላዕላዕ ዓቢላ ነገራት ከተምፃልካ እያ ኣጆኻ ሕጂ ግን እዚ ትገብርዎ ዘለኹም ነገራት ብጣዕሚ ዝሕዝን እዩ ብዙሓት ደቂ ኣንስትዮ ኢኹም ዓፊንኩመን ዘለኹም ጓል ንስተይቲ ፍዮር ናይ ቤተክርስትያን ተስቲ ወይ ከዓ ቆልዑ ትዕቢልኩም ናይ ቆልዑ ሚኒስትሪ ትህብዋ ዝገደደ እምበር ንድሕር ኣብ ቆልዑ ተኣምንዋ ኮይንኩም ኣብ ዓብ ነገር ዘይተኣምንዋ እንታይ እዩ ምክንያቱ ቆልዑ እዮም እቶም ቀንዲ ክፈላለዩ ዘይክእሉ ቆልዑ እዮም እቶም ቀንዲ ብቑዕ መምህር ዘድልዮም ንድሕር ከምኡ ኸም ኮይኑ ማለት እዩ ሕጂ ኣነ እንታይ እየ ዝብል ጓል ንስተይቲ ተኽእሎ ኣለዋ ናይ ምባል ገዛ ተሂብካያ ከመይ ዝበለ ገዛ ገይራ ከዓ ሸላሊማ ከዓ ተቕርበልካ ማለት እዩ ፀገም ተሂብካያ ሽግር ተሂብካያ ከዓኒ በቃ ገሃንም ከዓ ትህበካ ማለት እዩ እዚ ተፈጥራዊ እዩ ሕጂ እንታይ እዩ ባዕልና ነምፅኦ ጣጣታት ብዙሕ ሕጂ ኣሕዋተይ እንታይ እየ ዝብል ኣነ ንዓኸ ስለ እስኪ ጓል ንስተይቲ ስለዝኮንኩ ክትብሉኒ ትኽእሉ እዮም ኣነ ግን እግዚኣብሔር ቀደም ይቐቢእኒ ቅዱሳን ዝቐብኣኒ ከዓኒ ዘይትን ማይን ካብ ቤተክርስትያን ክፈሊ እዩ ብዛዕባ ነብሰ ዛረብ ዘሎ ከዓ ይትገረሙ ግን እግዚኣብሔር ንዓይ ዝቐብኣኒ ዘይትን ማይን ዘይትን ማይን ካብ ቤተክርስትያን ክትፈልዮ ከቢድ እዩ ኣሕዋተይ ኣነ ግን ዘይትን ማይን ክፈሊ ካብ ቀደም የተቐቢአ እዚ ክትፈልጡ ማለት እዩ ንዓይ ማንም ሰብ ጠጠው ከብለኒ ይክእልኒ ምክንያቱ እቲ ዝቐብኣኒ ጠጠው ስለዘበለኒ ማንም ከውርደኒ ይክእልኒ ዋላ ሕቡራት መንግስታት ተኣኻኺቦምስ ንዓይ ከውርሉኒ ይክእልኒ ሄለን ኣብ ሰዓት እንታይ እያ ትገብር ዘላ ተኢልኩምኒ ኣነ ኣብ ፓርላመንት እኢኹም ትረኽቡኒ ኣብ ክንደይ ፓርላመንታት ከይደ ኣለኹ ኣነ ኣብ ዩኤን ትረኽቡኒ እዚ ግን እንታይ እዩ ሰባት ስለዘደየቡኒ ዘይኮነ እግዚኣብሄር ግን ስለዘደየበኒ መርሖታት ሲኦል ንዓይ ጠጠው ከብሉኒ ይክእሉኒ ሕልቅነት ስልጣናት ናይ ፀልማት ገዛእታ ዓለማት እዚኦም ኩሎም ተኣኻኺቦም ጠጠው ከብሉኒ ይክእሉኒ እዮም ምክንያቱ እቲ ዝፀዋዕኒ ስለዝፈልጥ ክዓፁ ክኸፍት ስልጣን ተዋሂቡኒ እዩ ትቃሉ ከምዘለዎ ስለዝኣመንክዎ ሕጂ ብዛዕባ ኣይኮንኩ ንዛረብ ዘለኹ ነገር ግን እቲ ሕማም ኣብ ቤተክርስትያን ዘሎ እቲ ናይ ፖለቲካ ሕማም እዚ እቲ ስጋውነት ቅድም ክወፅእ ኣለዎ ናይ ኤርትራ ነገር ንክፍታሕ ሕጂ ሄሎ ሃብቲ ስካብዚያ ኣሕዋተይ ካሃተኪ እወ ሄሎ እቲ ፀገምና ሕጂ ትብልዮ ዘለኹ ብቐንዲሲ ኣብዚኣ እውን ኣነን ሕማም ናይ ኩላህና ሕማም መዛረበ ስለዝኮነ መሊስኪ ክተብርህዮ እየ ሓጢኣት ድ ትብልዮ ዘለኹ ዘይምስምማዕና ድዩ ምክፍፋልና ድዩ እንታይ ከትጠርንፍዮ ዘለኹ ሄሎ ዝተባእኺ ወገን
እወ ሕጂ እቲ ፀገምና ትብልዮ እንታይ ዝጥርንፎ ዘለኹ እቲ ፀገምና ዘይምስማዕና እምበር እቲ ፀገምና መንግስቲ ይኮነን ክነግረኩም ወላሓንቲ ምስ መንግስቲ ዘተሓሕዝ ነገር የብሉ ንሕና ግን እንታይ ኢና ኮይና ነቲ መንግስቲ መስና ስራሕ ኢና ወሲኽና ኣሎ ዘይምስምማዕና ቅድሚት ቤተክርስትያን ምዕፃው ኮኒ ዘይምስምማዕ ነይሩ እዩ ቤተክርስትያን ንቤተክርስትያን ተላቂቶ እንኳ እየን ነረን እስኻ ኣብኡ ስለዘይነበርካ እምበር ፓስተር ወፅ ነረ ሕጂ እዚታት እዩ ኣብዚ ዘሎ እቲ ቁስሊ እዚ ሰብ የረይቕረ ክበሃል ክኽእል ኣለዎ ደፊንካ ንፀሊ ሕጂ ንፀሊ ኖኖ መጀመርያ እቲ ቁስሊ ክወፅእ ክኽእል ኣለዎ እቲ ቅርሕንቲ እቲ ሕማም ብከምኡ ኳ እዮም ቤተክርስትያናት ኣብዘ ዝወፅኦ ኣብ ኣውሮጳታት ከይተረፈ ዝፍንጨላ ዘለዋ እቲ ናይ ቀደም ሕማም ሲ ሒዝኩሞ ከዓ ናብ ኣውሮጳ ትመፁ እቲ ናይ ቀደም ሕማም ሲ ሒዝኩሞ ንኣሜሪካ ትመፁ ሕጂ እንታይ እዩ እሱ እዩ ዝገማምዐን ዘሎ ቤተክርስትያናት እቲ ናይ ኣቤሰሎም መንፈስ ኣብ ልዕሊ ንጉስ ንጉስ ክኸውን ዝደሊ መንፈስ ቤተክርስትያን ገዚእዎ ኣሎ ኣነ ግ እንታይ እዩ ዝብል መጀመርያ ናብ ዕርቂ ምፁ እዚ እዩ እቲ መሰረታዊ ነገር ሽዑ ካበይ ከም ዝወደቕካ ዘክር ኢሉ ምሻብ ራእ ዮሃንስ ካብኡኹም ወዲኡኩም ሽዑ ነይሩ እቲ ምውዳቕ ቤተክርስትያን ንቤተክርስትያን ክትዋጋእ ከላ ዝፅሓፍ ተሳኢኑ ብዛዕባ ቤተክርስትያን ተፃሒፉ ብዛዕባ ሓንቲ ቤተክርስትያን ተፃሒፉ ነይሩ ወንጌሊ ግን ክስበኽ ዝግበኦ ቅዱሳን ሕጂ እንታይ እዩ እቲ ሕማም ኮይኑ እንድዩ ተገይሩ ብሰላም የውፃዮም እዞም ፓስተራትና እንታይ እዩ ንዓኣቶም ብሽሞም እንዳርቋሕኻ ምፅላይ ስለ ምሕረት ምፅላይ እዚታት እዩ ምክንያቱ ንዓና ፅቡቅ ነገር ኣይገደፉልና እቶም ዓበይቲ ምፍልላይ ምንቋት ካብኡ ተበጊሱ ከዓ ዘገርመካ ፓስተር ኣብታ ውሽጢ ሓንቲ ኮንቴነር ኣብታ ውሽጢ ኮንቴነር ሲ ኣነ ናይ ቃል ሂወት ኣነ ናይ ሙሉ ወንጌል ኣነ ናይ እንዳ ኪዳን ምህረት ኣነ ገሊኡ ሽሙ ዘይፈልጦ ቤተክርስትያናት ተፈላለየን ኣሸጊረና ነረን ኣብታ ሓንቲ ኮንቴነር ኳ እዩ ዝብለካ እታ ፓስተር ኣብቲ ኮንቴነር ከም ስርዓት ድምፀይ ዓዋ ቢለ ግዒረ ማለት እዩ ኢለየን ኣብቲ ገፊሕ ኣይተኸኣልናን ካብኡ ሓሊፉ ከዓ ናብ ዓዲ ኣብቶ ምፅኢና ኣብ ዓዲ ኣብቶ ከዓ ድሓን ግፍሕ ዝበለት እያ መሊስና ከዓ ኣብዛ ፀባብ ከዓ ኣትና ኣለና ካብዚኣ ኮንቴነር ግን ኣነ ኣይቅፅል ነለ ከም ስርዓት ማሕተም ገይረለ ካብዚኣ ኮንቴነር ድሕሪያ ኣንደርግራውንድ እንድያ ኣይከይድ ነለየን ዝገርመካ ፓስተር ኣነ ምስ ወፃኹ ኣንደርግራውንድ እትዮምን እንታይ እዩ ነይሩ እቲ ምንጭ ተበልኩ ከዓኒ ቤተክርስትያን ቤተክርስትያን ተዋጊአን ማለት እየን ኣነ ከለኹ ግን ከም ስርዓት ጠጠዋ ኣቢለዮም ኢለየን ኣነ ቀሺ ኮንኩን ግን ደም የሱስ ከውስደክ ነየለድ ከም ስርዓት ሆሊ ኮሚኒየን ኣዳልየ ክስበር በቃ መርገምሲ በቃ ብደም እዩ ዝፈርስ ንዕነ በቃ ከም ሓደ ናይ ሓደነትና ምልክት ብሓንቲ ኩባያ ገይርና ደም የሱስ ንውሰድ ክንፍወስ እዚ ደምሲ ክፍውሰና በቃ ካብዚ ናይ ምፍልላይ ሕማም ግዒረ በቃ ዓዊለ ግዒረ ማለት እዩ ብድሕሪኡ ኣይቀፀለትን ፓስተር ኣይቀፀለትን ኢድንኢ ተታሒዘን በኸን ማለት እዩ ወሓንቲ ኮይፈለጥ ኒኮት መንእሰይ እቲ ነገር ግን ብድሕሪት ስለዝመፀ እዩ ሽግር ፈጢሩ ማለት እዩ በኼን እታ ነገር ኣይትቕፀልና ሓደሽ ንድሕር መፅአን ሄለን ኣይትፈልቱን እያ ትውዳእ መዓልታዊ ከዓ ምሄርየ ናብ መጀመርያ ግን ዋላ ንምምሃር ኮዕ ዘይከኣልኩ ፓስተር ካብ ምንታይ ካብ ምንታይ ኣነ ናይ ክርስቶስ እየ እንታይ ናይ ምንታይ እየ ክትብላኒ ኣነ ናይ ክርስቶስ እየ ትዝህበን ቃል ከዓ ናይ እግዚኣብሔር መዓልታዊ ከዓ ይምህር ነይሩ ማለት እዩ ፓስተር እዚ ንኸይከውን ዘዋጋኣና ዘሎ መንፈስ መጀመርያ እቲ ምፍልላይ እቲ ምፍንጫል ኣነ ናይ ክርስቶ ኣነ ናይ ክርስቶ እዚ ጠጠው ክብል ኣለዎ ቅዱሳን ያ እምበር ናይ ሓምሳ መዓልታት ምፅላይ እዚ ይኮነ እቲ ምንጪ መጀመርያ ኣበ እዩ ዘሎ እቲ ሕማም ርኸብዎ ፍሓርዎ ሽዑ ካብኡ ተበጊስና ከዓኒ ነገራት የብል ማለት እዩ ብዛዕባ ሃገር ክትዛረብ ትውዕል ተኮይንካ ሲ እንታይ ዓይነት እዩ እዚ ኮ እዚ ናይ ለባያታን መንፈስ ኳ እዩ በቃ ኣብ ቤተክርስትያን ኣትዩ ሲ በቃ ትዊስት በቃ ንሰባት ኣሳሲሩ ኣብ ወረ ጥራይ ዘውዕሎም ዘሎ ማለት እዩ
ሕጂ ሲ ካብዚ ክንወፅእ ክንክእል ኣለና እግዚኣብሄር ከዓኒ ኣብ ቀረባ እዩ ዘሎ ነታ ሃገር ክፍውሳ ግን እዚ ዓሌት ገለመለ እዚ ጣጣ ክንጉሕፎ ክንክእል ኣለና እንታይ ኢና ኣጥፍ ኢና ቅድሚ ሕጂ ሕጂ ከ እንታይ ኢና ክንዕረ ዘለና ኢና ክንብ ዘለና እምበር ብድፉኑ ይፀሊ ኣብ ቤተ ክርስትያናት ከይድካ ብዛዕባ እሱራት ይፀለተይካ ፓስተር ኣይቅበለካ ንሰብ ተግድድዶም ኣለኹም ይብለካ ናበይ ከተግድደሎም ካብዚ ዘለዎ እንታይ እ ክመፅእ ናበይ እ ክገድዶም ኣንቱም ሰባት ከይተግድድሎም ይብሉካ ገዲድዎም ዩሶም ሲ ትጫፍ በፂሖም ሞ እዮም ተወዲእዎም እዩ ዝፅልየሎም ክሰምዑ ከለዉ ብጣዕሚ እዮም ዝሕገሱ ሕጂ ሽሞም ዳረቋሕኩም ኣብ ቤተክርስትያናት ፀልዩ ሕጂ እቲ ፍሉይ ዝገብሮ ሲ ኣነ ክገይሽ ከለኹ ካብ ኮርያ ዝመፁ ኣለዉ ብደንቢ እዮም ዝገልፅዎቱ ኣብ ኮርያ ዝግበር ነገር ብከምኡ ከዓ ብዙሕ ሓገዝ ትረክብ ማለት እዩ ናይ ኮርያ ኣባና መፂኻ ከዓኒ ዋላ ነታ ምስክርነት ናይ ኣነስ ብዛዕባ እየ ድዛረብ ዘለኹ ነታ ብዛዕባ እዩ ድዛረባ ከዓኒ ብዙሕ ተቃውሞ ከዓ ይመፅ ማለት እዩ ካብ ኣመንቲ እየ ዝብለካ ካብ ኣመንቲ ናይ ዓለማውያን ኣነ ወላሓንቲ ምስኦም ፀገም የለን ሕጂ እቲ ፀገም ግን ኣብ ውሽጥና እዩ ዘሎ ንሕና ንመንግስቲ ኤርትራ መፍትሒ ክንኮና ክንዕርፎም ክንሕግዞም እዚ እዩ ዝግባእና ንሕና ግን ንርእስና ዘይኮንና ንመንግስቲ ክንከውን ኣይንክእል ሕጂ መጀመርያ ሽግርና ንፍታሕ መንግስቲ ኤርትራ ይኮነ ትሽግር መንግስቲ ኤርትራ ይኮነ ትሽግር ንጀር ሓቂ በልኪ ሄሎ ሃፍተይ ኩሎም ብቶምቶም ኩሎም ሰማዕቲ ከመስግነኪ ይፈቱ ርኢኺ እዚ ኩሉ መስገደል ናይ ኔትወርክ ናይ ገለን ኩሉ ተሓሊፉ ኣብ መወዳእታ ግና ሕጂ እውን ብክርስቶስ ገይሩ ኩሉ ሰዕ ናብ ዓወት ዝመርሓና ኣምላኽ ስባሓት ይኹኖ ሄሉ ድማ ጎይታ ኣባኺ ብዝገበሮ ኣዚናና ነኽብሮ ስለኺ ነፍቅረኪ ኢና ህዝቢ ኣምላኽ ንሄለኑ ንፍቅርኹም ትገልፁላ ኣፕሪሽት ትገብርዋ ምክንያቱም ንሕና ኣክኖሎጂ ኣይንገብር ኢና ቅድሜና እውን ዋጋ ምክፋላስ ንኩላሕና እዩ ኣብነትና ንክርስቶስ ዋጋ እንዳከፈልካ ምንባሩን ብሂወት ክተማሂርና ኢና ብዘን ዝቀኒያ ሰለስተ ሰሙናት ኣዝና ተባሪክና ተሃኒፅናን ኢና ጎይታ ይባረኪ ሰናይ ግዜ ነይሩ ቅድሚ ምዕፃወይ ገለ ትብልዮ ተረፈክ ክልተ ደቂቅዶ ጎይታ ዝቅበሉ ሰባት ይህሉ ያ ሕጂ እንታይ እየ ዝብል ሲ ኣነ ብዛዕባ እዚ ዝፈልጦ ነገር የብለይን ንጎይታ የሱስ ግን ከም ናይ መድሓኒ እየ ክቕበሎ ደሊ እየ ነዚ ዝዕርፍ ኣምላኽ ነቲ ኣብ ፀበባ ኮይንካ ሲ እልልታ ዝምህር ኣምላኽ ከም ትብልዮ ዘለኺ ኣብ ማእሰርቲ ኮይኖም ስንዑኡ ዘረስዕ ፀጋ ዋሃቦም ነይሩ ሓይሊ ዋሃቦም ነይሩ ከም ትብልዮ ኣነስ ነዚ ከምዚ ዓይነት ኣምላኽ ክቕበሎ ይደሊ እየ ትብሉ ሰባት ሲ ጎይታ ከቐብለኩም ደስ ይብለኒ ማለት እዩ ኣነታ መልእኽቲ ክህባ እየ ብዝሰማዕኩምሉ ቁፅሪ ከዓኒ ንጎይታ የሱስ ክትቅበሉ ኣብቲ ጥቃኹም ዘሎ ቤተክርስትያን ከየድኩም ከዓኒ ንጎይታ የሱስ ክስዕብዎ ንምድሪ ሲ ወንጌል ጥራይ ፈውሳ ንሰባት ከዓኒ ወንጌል ጥራይ ፈውሶም ኣሕዋተይ ካልእ ኩሉ ተራፊ እዩ ምክንያቱ እዚ ናይ ሂወት ነገር እዩ ናይ ሞትን ናይ ሂወትን ነገር እየ ዝዛረብ ዘለኹ ብዛዕባ ሃይማኖት ኣይኮንኩ ንዛረብ ዘለኹ ግን ከተምልጡ ስለዝደልየኩም ድሕረይ እዛ ፀሎት እዚኣ ክትፅልይዋ ኢኹም ቅዱሳን ወ ጎይታይ ሓጥእ ከም ዝኾንኩ እፈልጥ እየ ካብ ቁልዕነተይ ጀሚረ ክሳዕ ሕጂ ነቲ ብምፍላጥ ኮነ ብዘይፍላጥ ዝገበርክዎ ሓጢኣተይ ይቕረበለለይ ሳብ ሕጂ ብፍላጥ ኮነ ብዘይፍላጥ ዝገበርክዎ ሓጢኣተይ ይቕረ ንዓይ ንምድሓን ኢልካ ኣብ መስቀል ከም ዝሞትካለይ ይኣምን ንዓይ ንምድሓን ኣብ መስቀል ከም ዝሞትካለይ ይኣምን ካብ ሕጂ ጀሚረ ብሂወት ብሙሉእ ንዓኻ ኣሕሊፍ እህበካ ኣለኹ ካብ ሕጂ ጀሚረ ብኩሉ ሂወት ንኣኻ የሕሊፈ ይህበካ ኣለኹ ጎይታ የሱስ ክርስቶስ ንዓ ናብ ሂወተይ እቶ ጎይታ የሱስ ንዓ ናብ ሂወተይ እቶ ምንባር ከም ዝግባአኒ ንክብርካ ምእንቲ ክነብር ሓግዘኒ ምንባር ምእንቲ ክእል ከም ሓሳብካ ክነብር ሓግዘኒ ጎይታ የሱስ ይደግፍኩም
ብጣዕሚ እየ ዝፈትወኩም እግዚኣብሄር ከዓኒ ምሳና እዩ ቅዱሳን ጎይታ ይባርኽኩም ኣምላኽ ከዓ ንእሱራት ይፍትሓዮም ኣብ ህብራውያን 13:3 ዝብል ስንመቶም እሱራት ከም መታእስርቶም ኮይንኩም መከራ ከምኦም ልክዕ ከም መከራ ከም ፀግቡ ዘለዎ ኮይንኩም ዘክርዎም እዩ ዝብል ናይ እግዚኣብሔር ቃል ኩሉ ሻዕ ነቶም እሱራት ብወንጌል ዝሳቀዩ ዘለዉ ቅዱሳን ኩሉ ሻዕ ዘክርዎም ሓደ ኣካል ተተ ቐንዝዩ ሲ ኩሉ ኣካል እዩ ዝቕንዞ እሳቶም ከዓ ኣካላትና እዮም ሞኒ ኩሉ ሻዕ ንእሱራትና ዘክርዎም ጎይታ ባርኽኩም ብጣዕሚ እየ ዝፈትወኩም። ጎይታ ይባረኽ። ክቡራት ተኸታተልቲ መደብና ኣዝዩ ዝሓንፅ ግዜ ነርና ሕጂ እውን ንሄሉ ነፍጥረኪና ህያብና ይኺ ክትብልዋ ትኽእሉ ኢኹም ከምታ ፕሮሚስ ዝገበርኩልኩም ግን ናይ ቀላቲ ፒክቸር ፖስት ዝገበረልኩም እዚኣ ሕጂ እውን ብድሕርጂ ናይ ፀሎት ክነኣትው ኢና ናይ ሃገር ፀሎት ምስ ሓውና ሰለ ናይ ሚድያ ኣለና ኣብቲ ካቦ ቲቪ ክትረኽቡና ትኽእሉ ኢኹም። ሄሎ ሃፍተይ ዊ ላቭ ዩ። ጎይታ ባረኽኩም ብጣዕሚ እየ ዝፈትወኩም። ጎይታ ይባረኩም። ተባረኹለይ ተባረኹ። ባይ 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 ባይ።